Hello everyone, welcome to this video. ዛሬ የምንማረው አዲስ ቮካብለሪ አግራቬት የተሰኘውን ይሆናል። አግራቬት በአማርኛ አባባሰ ማለት ነው። አባባሰ. Let's look at an example. You aggravated the situation. You aggravated the situation. በዚህ አረፍተ ነገር ውስጥ ያሉ አዳዲስ ቃላትን ለማውጣት እንሞክር. You, okay? ምን ማለት ነው? አንተ ወይም ደግሞ አንቺ ማለት ነው. Aggravate main verb ነው የምንወስደው. ኦኬ ምክንያቱም aggravated ዲ ስትጨመር ወደ past ነው የተለወጠው ስለዚህ ማባባስ አባባሰ ማለት ነው ማባባስ ወይም ደግሞ አባባሰ the የምትል ደግሞ አዲስ እዚች ጋር አርቲክል አለች ከዚህ በፊት ለታወቀ ነገር የምንጠቀምባት አርቲክል ነች ከዚህ በፊት ለታወቀ ነገር situation ማለት ሁኔታ ማለት ነው ስለዚህ አጠቃላይ ሐሳቡን እንተርጉመው ከተባለ you aggravated the situation ሁኔታውን አባባስከው ኦኬ ምናልባት የግጭት ሁኔታ ሊሆን ይችላል በሁለት ሰዎች መካከል ጥሩ ነገርን ያልፈጠረ ነገር ተከስቶ ሊሆን ይችላል ስለዚህ you aggravated the situation ሁኔታውን አባባስከው ማለት የሚለውን ሐሳብ መተካት ይሆናል በሌላ ቮካብለሪ ደግሞ አገኛችኋለሁ እንግዳ ይሆናችሁ ሰብስክራይብ በማድረግ እንደዚህ አይነት ቱቶሪያሎችን መከታተል ትችላላችሁ ከስር ላይክ በማድረግና ሼር በማድረግ ደግሞ ለሌሎች ብታደርሷቸው ሌሎች ቢሰሙ መተው ከኛ ጋር ማጥናት ማንበብ መማር ይችላሉ በሌላ ቪዲዮስ ካገኛችሁ ደናውኑ ቻው